ነጭ ሰማን ላይ ወንድችም ሼርስ አገኮሰም አሽልነት ሼርስ መናገር ላይክ ኮሜንት ሼርስ አገኮሰም ሁንድ ሼር ሰውልችም ሼር አልጎረልች ይሰማል ጡመን ሃይደን ተኮ ሀዲያ ሚዲያ ሆስ አበሮስ ቴም እጀመ ቸበሮስ ፈየዋናን ተማም ይሁን ወን ገለተፍ ማጨሰም እኮ ይወማን ይወብክን እንኮ ማጨሰም ወስ ኮመንት አንንዴ ማጨሰም ተከኩል ያገ ኮማን እከን ማያ ማያ ወር ተኮ ደሞ አይሰማም የሚሉ ሰዎችም ስላሉ እስቲ ከኔ ነው ከነዛ ሰዎች የኔትወርክ ጥሩ ያለ መሆን ነው የማልደመተው የምለው ነው ማውቅ የሚፈልገው ስለዚህ ይሰማል ብላችሁ ኮሜንት ተሰጣላችሁ በዛውም እነማን እንደገቡ እነማን እየተካተሉ እንደሆነ ኮሜንት እየሰጡ እየተካተሉ እንደሆነ ለማወቅ ረዳኛል ስለዚህ ሼርም አድርጉ ደግሞ በደታከማንም ሼርስ ላይቭ አንጎማ በደታከማንም ሼርስ ኪታምቦማ በደታከማንም ሼርስ ሼርስ ያልተለመደ ነገር ነው ሼር ማድረግ ማለት እኔ እናንተ ለእንት ከተሩኛላችሁ እኔን የማይከተሉኝ እናንተ ጓደኞች ካሉ ለነሱ እናንተ ሼር ባደረጋችሁበት ይደርሳል ዛሶል ሼር የማድረጉ በነፈት እሱ ነው
ለዛ ነው ሼር አድርጎ ምንለው። ላይክ ማድረግ ደግሞ ፌስቡክ ይሄንን ነገር ጥሩ ዲስትሪቢዩት እንዲያደርግ እንዲያካፍል ያደርጋል። ኮሜንት ላይ ያው ሰዎች ሐሳባችሁን መጥቶ ያነባሉ። በዚህ ጊዜ እንደምታወቀው ሰው እኛ ከምንናገረው በላይ ነው ወይ እኩል ነው የናንተን ኮሜንት የሚመለከቱት ወይ ምን አመለከተ የሚመጡትና ማን ምን አለ የሚባል ነገርም ስላለ እንደው ጻፍ ጻፍ አድርጋችሁ ጥሩ ነገር ነው ማስቀመጥ ለኔም ይጠቅማል እኔ ያለው ለማለት ነው። አልሸጠውም ያው አንዱ ሼር ላይ ኮሜንት አድርግ የምትለው አንተም ለገንዘብ አይደለው ያለ ሼር ልስታረግ እንዴት ነው ገንዘብ ይመጣል? ከመጣን እንግዲህ አው አው ማነው አው ማነው የሚያሰወነው አለ ሼር አከማ ብር ለማወቅ አሰወነው። እንዴስ ወደ ጉዳያችን እንገባለን። ዛሬ የመጣነው በአምስት ርዕሰ ጉዳይ ነው። የመጀመሪያው በጎፈንድሚ የተሰበሰበው ገንዘብ በ2013 ለሀዲያ ሆሳዕና ቡድንና ለዋናው ቡድን ተብሎ ከዚህ በኋላ ስክሪን ላምጥቼ በማሳያችሁ ሰዎች አማካኝነት የተሰበሰበው ገንዘብ የተገባ የሚለውን ነገር እንመለከታለን። ሁለተኛ ላይ ሄኖክ አርፍጮ የሀዲያ ሆሳዕና እግር ኳስ ክለብ አምባልና የምን ጊዜም ባለውታ ረጅም ጊዜ በክለቡ ዋጋ የከፈለ ቆየ ወንድማችን ደቡብ አፍሪካ ይሄዳል ወይስ አይሄድም? ባለፈው ከክለቡ ስራ አስኪያጅ ጋር ታርቀዋል ሲባል ሰምተናል። አስቀድሞም ጥላ አስፈልግም ነበር የግል ጉዳይ አይደለም ቡድን ላይ ተጫዋችና ማኔጀር ሆነው ከተገናኙ የሚያገናኛቸው ስራ ነው ስራን ዘዘሩ ጥላ አስፈልግም ሐሳብ መለዋወጥ ከሐሳብ መግባባት ካልተግባቡ ደግሞ ከፍ ብሎ ያላካል አለ በዘውነ ተማመራት አለበት እንጂ ጥላ አስፈልግም ነበር ታርቀናል ብለዋል። እሰየው መታረቃችን ወድነዋል። እኛ ግን ሚዲያ ላይ እንትን ስንናገር የነበረው ተጣልታችኋል ታረቁ ተጣልታችኋል ታረቁ ያለን ሳይሆን የረጅም ጊዜ የሀዲያ ሆሳዕና እግር ኳስ ክለብ ተጫዋችና አምበል ዋጋ ከፈለ ወንድማችን ቡድኑ ሲሸነፍ የሚያለቅስ ቡድኑ ሲያሸንፍ በሳቅ የሚፈነድቅ ወንድማችን የሀዲያ ልጅ በዛ ላይ ወደ ደቡብ አፍሪካ ለመሄድ በታቀደው ጉዞ ላይ አባል ነው ወይም አካል ነው አይደለም የሚለውን ማወቅ ነው እንጂ የፈለግነው አስቀድሞም አባተ ወንድማችን አባተ ተስፋዬና ወንድማችን ሄኖክ ተጣልተው ነበሩ መታረቅ አለባቸው ብለን አይደለም። በእርግጥ እርቅን የሚጠራው ሰይጣን ነው። እኔ እርቃቸውም ደስ ያሰኘኛል ፐርሰናል ሳስበው። ግን በዚህ ሚዲያ እኛ ያነሳ ነው የሄኖክ ደቡብ አፍሪካ በሚሄድ አባላት በሚሄዱ የተጫዋቾችና ሌሎችም አካላት ውስጥ መካተትና አለመካተትን ያነሳ ነው። እሱ ግልጽ አይደለም። ከእሱ ጋር ተያይዞ የምናነሳቸው ነገሮች አሉ። ሶስተኛ አልነግራችሁም አራተኛም አልነግራችሁም አምስተኛም አልነግራችሁም እንጀምር። ምክንያቱም የቆየ ብቻ እንዲያውቅ ማለት ነው። እዚህ የቆየ ነው ማወቅ ያለበት። እሺ ኮሜንት ሲሰጡ ነው ማመልከት የምችለውና ኮሜንት እየሰጣችሁ ሐሳባችሁን ኮሜንት ሲሰጡ ሐሳባችሁን ማየት ስለምችል ኮሜንት እየሰጣችሁ ሼር ያደረጋችሁ ነው መስማት ያለባችሁ። ጥቆማ ምናምን አስተያየት ካለ ኮሜንት ላይ ስታስቀምጡ እመለከታለሁ ማለት ነው። የመጀመሪያውን ጉዳይ እናንሳ። እንግዲህ እኔ ሚዲያ ላይ ነው ያለሁት ከዋናው ስራዬ ጎን ለጎን ለህዝብ ድምጽ ለመሆን ሀዲያ ሚዲያ ሃውስ ወይም HMH ከፍተን ላለፉት በርካታ አመታት ለሀዲያ ህዝብ ድምጽ ለመሆን እየሰራን እንገኛለን። በነፃ ነው የምናገለግለው። ጥቅም አስልተን አይደለም ያገኘነውም ጥቅም የለም ለማግኘት የምናቀደው ወደፊት የለም። ጥቅማችን ለህዝብ ድምጽ መሆንና የጭቁንን ህዝብ ድምጽ ለመንግስት ማሰማት በዚያ የሚመጣ የህዝብ ድምጽ ሲደመጥ እንደሰታለን እንረካለን። እርካታችን እሱ ነው። እንዲሁም ምናልባት እኛ ያሰማነው ድምጽ ተሰምቶ ወይም ደግሞ ሌሎች አካላትም በእኛ ኢኒሼቲቭ የተደረገ በእኛ የተቀሰቀሰን ትግል ተቀላቅለው ጥሩ ውጤት ሲመጣ ስንመለከት እንረካለን። ክፍያችን እሱ ነው። ይህንን እንግዲህ ይሄ ነው ብለን መጥቀስም የዚህ አካል አይደለም የዚህ ቪዲዮ የዚህ ላይቭ አካል ስላይደለ እርካታችን ያ ነው። ይህንን በምናደርግበት ጊዜ እንደተለመደው አንድ መንደርደሪያ አለኝ። መንደርደሪያ ምንድን ነው? ኡታቶ ዮን የሚሉ ሰዎች አሉ። አሁን ኡታቶ ዮን ይባላል ሰዎች። ኡታቶ ዮን ማለት በአማርኛ ሲተረጎም ባህሪያ ቋንቋ ባህሪሳ ቋንቋ ኡታቶ ዮን ማለት ትተህ አተውም ወይ ኡታ ኡቶ ዮን ኡታ ፕላስ ኡቶ ዮን ኡታ ኡቶ ዮን ሲያጥር ኡታቶ ዮን ይሆናል ማለት ነው። ትተህ
አተውም ወይ ትታተውም ወይ አተውም ወይ እንደማለት ነው። ምን ነው አተውም ወይ ምሉት? ምን ነው ተታቶ ይሆን የሚሉት? በቃ የምትመለከቱት ነገር አትተውም ወይ? ምን አረግላል? ምን አገባ? ምን ኪያን ነው ሙታጋተኒ? ይሄ ቀንበር በጌታ በኢየሱስ ስም ተሰበረ ይሁን። አሜን በሉ። ይሄ ተሰበረ ይሁን። በሃይማኖታችሁ ባላችሁ ሙስሊሞችም ወይ ቢስሚላህ ነው የምትሉ በፈለጋችሁ ገስጹ ይሄን ነገር። እንዴት የሰው ልጅ ኡታቶ ይሆን ይላል በኢየሱስ ስም? ይሄ እኮ እርግማን እኮ ነው። ይሄ እኮ ነው ወደ ኋላ ያስቀረነው። ካናና ሀዲይ ማንኒስ ለስከተስኩይ ሀዲይ ካበ ይለገ ማሪ ኦሮሞይ ትግራይ ሆፊዮን ይለግፍሪም ተናቆክ አድሎም ገስቆቶ ፍሪም ተናቆክ ሎበፍም ተናቆክ ኡታቶ ይሆን ያኩይ ከስማ ግዛቴ ምን ጡጲቶ ይሆን ጫውታቶ ይሆን ያከተት ጎትች ለማን ይንሰለከ ላቢራ ገጠው ከመተ ጎጎ ለማን ቢራ ይንሰለገታ ኤላሰ ጎትዋሩኩ ጎትዋራ ማጥቆትሽ ዋራ እኮልን ቀድ ኮልን ዮማንጭ ለጋሞኩ መጨሰሞለ ጎትች ዋራ ቀድ ኮል ዮማንጭ ለጋሞካረ ማኮል ዮማንሽ ሞዋኪያ ጎትሽ ኬስ ጋሞላ ያበቃ አኩሩካ ጎትሽ ለጋሞላ ኪካካ ኢለኮ ጋሞከስ ማውሰ ጫውታይንሴ ጫውታሪ ኡታሪ አራ ኡታራ ተበለ ሰዎች ኡታ ማይነሮም ሞከ ተዋትበሉ ለምንድን ነው ምንተው? እኛ በህይወታችን ማብራዊ ለውጥ የሚመጣው ጥሩ ማብራዊ ለውጥ የሚመጣው ጥሩ ኢኮኖሚያዊ ለውጥ የሚመጣው ጥሩ ፖለቲካዊ ለውጥ የሚመጣው ኡታቶ የነ ሲባል ወም ተው ትተ ተው ሲባልና ስንተው ሳይሆን ስንጠይቅ ስንከራከር አስተያየት ስንሰጥ እንዲሻላል እንዲሁን እንዲአይሁን ብለን መናገር سنችል ነው። That's the point. አሁን በዚያ በሰጥ የተናገርኩለት እሱ ነው። ስለዚህ ኡሪም ሆጋማ ተሆጋተ ወጮም ሆጋኔ ኡሪም ሆጋ ወጮም በለስ ምን ወርባ ሰራው በብክነ ወጮም ሆከ ወጮም በለ ኦስ ቀረማ በብክነ ወጮም ሆከ ተም ወጮም በለ ድሪል ሰባው በብክነ ወረን ወጨከማ ለድሪል ሰባው ደሞም ያይለባ ኡሪም መስሶ የተም ማን ኡራተ ዮ ሆኮክ ችላ ብሎ ኡታቶ ይነ ተብሎ ምን አገባኝ ተብሎ አይደለም። በዚህ ዓለም ላይ ለውጥ ተፈጠረው ብዙ ለውጦች በዚህ ዓለም ላይ የተፈጠሩት ቴክኖሎጂካል ቱሎች የተፈጠሩት ወይም ኢንቨንት የተደረጉት ወይም ደግሞ ኢንቨንት የተደረጉት ቴክኖሎጂካል ቱሎች ኢኖቬት ተደርገው ኢምፕሩቭ ተደረጉት ወይም ኢኖቬት ተደረጉት ኢንቨንሽን እና ኢኖቬሽን ያው አንድ ነገር መፍጠርና የተፈጠረውን ነገር ተጠቅሞ ሌላ ነገር መፍጠር ወይም ማሻሻል በሚለው ያዙልኝ። ይሄ ሁሉ የሆነው በትራያል በእረር በመጠየቅ በማድረግ በመነጋገር በመወያየት የትኛው ይሻላል እንዲህ እንዲህ ቢሄድ ይሻላል እንደዚህ ተብሎ በመጠየቅ ነው በመነጋገር ነው። ስለዚህ በአካባቢያችን ላይ ማብራሪያ ችግር ሲኖር ስትናገር ኡታቶ ይሆን የሚል ዲሞሽን ውስጥ የሚያስገባ ነገር አለ ወገው። ፖለቲካዊ ውክልና ፖለቲካ አን ፖለቲካቶቹ ትላለ ፖለቲካይ አንተዎቹ ይልና ከቤት ሶጣ ምስቱን ያን ነገር እንደዛ እንዳታረጊ ይላል። ያን ነገር እንደዛ እንዳታረጊ ወይም አድርጊ ይላል። ምን ማለት ነው እሱ? ውሳኔ ነው ዲሲዥን ነው። wherever there is a decision making there is a politics whenever or wherever there is a decision on a particular issue or thing there is politics አንድ ጉዳይ ላይ የትም ወይ መቼም የሆነ ውሳኔ የሚባል ነገር ይሄ ነገር እንዲሁን ስትሉ ወይ አይሁን ስትሉ ውሳኔ ያስተላለፋችሁ ነው። ውሳኔ ያስተላለፋችሁ ነው ማለት ደግሞ እዛው ፖለቲክስ አለ ማለት ነው። ፖለቲክስ ኢዝ ኦል አባውት ዲሲዥን ሜኪንግ እኮ መጨረሻ ላይ ይሄ ነገር እንዲሁን ማለት ነው ወይ አይሁን ማለት ነው። በጣም ሲምፕል ዲፊኒሽን ነው ማለት ተሰብስበ ሲደረግ ፓርላማ ተሰብስቦ ተቀጥቅጦ ተወቅጦ ምን ብሎ ምን ብሎ የሆነ ነገር ይሁን ለማለት ነው። እጃንስቶ አብላጫ ደምስ ደጋፊ ተቃዋሚ ድምጽ ተቀበ ለምን ይሁን ለማለት ወይ አይሁን ለማለት ፖለቲካ ምንድነው ይሁን ወይ አይሁን ለማለት ማለት ነው። ቤት ውስጥም ይሁን አይሁን አለ ሱቅ ገብታችሁ ይሄን ልብስ ልግዛ አልግዛ ብላችሁ ዲሲዥን ትደርሳላችሁ። ቤት ውስጥ ለምሳሌ እናንተ ቤት የሆነ ቤት ይሸጥ የሆነ ቃ ይሸጥ ይባል ወይ የሆነ ቃ ይገር የወተት ላም ትገዛ ይባል ወይ ይሄ ባሪ ይሸጥ ይባል ማን ነው የሚወስነው? አባታችሁ ነው። ስለዚህ ቶፕ ሌቨል ላይ ያለ ዲሲዥን ሜከር እሱ ነው ማለት ነው። ኤ ሳይንስ ነው
ከፖለቲካል አንትሮፖሎጂ ሳይንስ ነው ትንሽዋን ሳባረገ ነገር ቆጭ። ስለዚህ በፖለቲካ ጉዳይ ላይ ዲሲዥን ሜክስ ሲደረግ ውሳኔ ሲወሰን የኛን ህይወት ወይ ጠቅማል ወይ ይጎዳል። ስለዚህ የሚጠቅም ከሆነ አመሰግናለሁ፣ በጣም ጥሩ ነገር ነው ያደረጋችሁት ዛሬ እና አመሰግናለን ማለትም ማወቅ አለብን። ሌላ ደግሞ መጥፎ ውሳኔ ሲወሰን ኖ ይሄ የኔን ህይወት ይወዳል ብዬ መጮህ አለብኝ። ለምሳሌ ሰሞኑን ኬንያ ላይ ተመልክታችሁ ከሆነ ታክስ ግብር ማሻሻል ጋር ተያይዞ የወጣው አዲስ አዋጅ ላይ ወይም ረቀቅ ላይ ተቃውሞ ወሰምቶ ህዝቡ ጓብለው ወጣ። ተመልክታችኋል? ህይወታቸውን በቀጥታ ወደ ዘዋር ስለመነካ ነው። አሜሪካን ላይ ሌላ ሌላ ሀገራት ላይ ሰለጠኑ ወይም ወደ ስልጣኔ ጫፍ መጡ በሚሉ በሚባሉ ሀገራት ላይ የሆነ ውሳኔ ሲወሰን ሰው አፉን ከፍቶ አይደለም የሚመለከተው፣ ውታቶ ይሁን አይልም፣ ይመለከተኛል ብሎ ያወራል። ስለዚህ እኔ ስለሚመለከተኝ ነው ማወራው እና እናንተም እንድትናገሩ ነው የምፈልገው የማበረታታው። እናንተም እንድታሽቀብጡ አላልኩም። እሺ፣ ሚዲያ ከፍታችሁ የምታሽቀብጡ፣ በአካል የምታሽቀብጡ፣ በሙዚቃ የምታሽቀብጡ እኔ እኮ ባለፈው ምርጫ ላይ ብልጭግና ዶለ ብሎ ያሉ ሰዎች ነበሩ እኮ ወገው። እንደዛ እንድትሉ ሰውን አይደለም እየመከርኳቸው አለ። ብልጽግና ዶለ አይመቸኝ፣ እሱ ዶለ ነው ትሆን ሸቀል ምን ይለ ያኳረ ጉንቡ ጉንቡ ተ ብልጽግና ዶለ ለኮ የማራ ዶ ብልጽግና ዶለ ሰውማ ልለ ፈለግኩት። አሽቃብጡ ሳይሆን በቀጥታ በቅንነት በእውቀት ላይ ተመስርታችሁ በገባችሁ ልክም ቢሆን በአንድ ጉዳይ ላይ በህይወት ስላላችሁ ሪአክት ማድረግ ቻሉ ነው። እኔ እንደዛ ያደረኩ ነው። ወደ ሬሱ ገባ፣ ወደ ጉዳዩ ገብቻለሁ። የመጀመሪያው ጎፈንድ ቤት ተሰበሰበ ገንዘብ ቤት ገባ። 2013 ላይ ስክሪን ላይ አመጣለሁ፣ አሁን ስክሪን ላይ አመጣለሁ። በማስረጃና በመረጃ ነው የምናወራው ሁሉን ነገር። ሁለት ሺህ አስራ ሶስት ላይ ይሄ ነገር የምትመለከቱት ነገር ስክሪን ላይ ይሄ ጉድ መጣ። ይሄ ጎፈንድሚ ፈንድ ራይዚንግ ፎር ሀዲያ ሆሳዕና ፉትቦል ክለብ ይላል። እዚች ጋር ክለብስ የሚለው ለምን ተቀላችሁ? ኤስ የምን ኢንዲኬተር ነው? ምን አመልካች ነው? የብዙ አመልካች ማለት ሁለት ነገርን ወይም ሁለትና ከዛ በላይ ነገርን አመልካች ነው። ኤስ ክለብ አይደለም፣ ክለብስ ነው የሚለው። ለምንድን ነው ፈንድራይዚንግ ፎር ሀዲያ ሆሳዕና ፉትቦል ክለብስ የተባለው? ክለብስ የተባለው ሁለት ክለቦች ቢ ቡድንም ስላለ ዋና ቡድንም ስላለ ነው ክለብስ የሚለው። ዘን ዚስ ጎፈንድሚ ሀዝ ቢን ኦርጋናይዝድ ባይ አብነት ኦንኪሶ አሸናፊ የገና ኤንድ ክፍለ ጀካሙ ቢያን ዚስ ጋይስ ደር ዋዝ ዶክተር ፍቅረ ኢየሱስ ወንድማችን ፍቅረ ኢየሱስ አለ። ምናልባት አንድ ባካርጌ ይህን ካሜራ ባካርጌ አንድ ዳውንሎድ ያላረኩትን መረጃ ዳውንሎድ ባረግ ደስ ይለኛል፣ ግን ላይቭ ይዘጋ ይሆን ወይም እንደዚህ ከማደርግ እንደዚህ ቃል ልግባላችሁ። አሁን ምናልባት ለዚህ ሰው 160 ሰው እያየው ነው። ለዚህ ሰው ክብር ምናልባት ከዚህ ባካርጌ አንድ በውስጥ የተቀበኩትን መረጃ ዳውንሎድ አድርጌ ቅድም ዳውንሎድ ለማድረግ ረሳሁ። ተጨማሪ መረጃ ማለት ነው። ከእነዚህ ሰዎች ውጭ ተጨማሪ ሰዎች አሉ፣ ሙሉ ኦርጋናይዚንግ ኮሚቴ ማለት ነው። እነሱን ዳውንሎድ ለማድረግ ስገባ ቆይ፣ አሁንም ኮመንት ላይ ማስቀመጥ የሚችል ከሆነ በላፕቶፕ ልሞክር። እነዚህን ዳውንሎድ ለማድረግ ስገባ የሚጠፋብኝ ከሆነ ላይቭ የሚጠፋብኝ ከሆነ መግባት የለብኝም ማለት ነው። ግን እስቲ በላፕቶፕ ዳውንሎድ አድርጌ ኮመንት ላይ ማስቀመጥ ከቻልኩ ታያላችሁ ማለት ነው። እስቲ እስከዛ የተናገርኩ ልሄድ። ምንድን ነው ይሄ ጎፈንድሚ በ2013 አሁን 2018 ነው ያለ ነው። እስቲ ኮመንት ላይ ጻፉ፣ አሁን ስንት ላይ ነው ያለን? 2013 ላይ ነው እነዚህ ይሄ ጎፈንድሚ ኦርጋናይዝ የተደረገው የታቀደው 2013 ላይ ነው። አሁን 2016 ላይ ነው ያለ ነው። አሁን 2016 ላይ ያለ ነው። ስለዚህ የዛሬ 3 ዓመት ማለት ነው። የዛሬ 3 ዓመት የሀዲያ ሆሳዕና እግር ኳስ ክለብን ቢን እና ዋናውን
ዋና ቡድንና ቢ ቡድንን ለመደገፍ ተብሎ ምን ተባለ? ዋናና እስቲ ወንድማችን ይሄን ማስረጃ ይላክልኝ። ወንድማችን ስምህን መጥቀስ አልፈልግም ጽፈልሃለሁ፣ እስቲ ያውኑን መረጃ ላክልኝ። ዋን ሰከንድ። አንድ የደመጥከኝ ከሆነ ውጣና ላይቭ በማኖ ላይቭ ላይ ከሆንክ ወልካም። ከሆነ ወንድማችን ገጽ ላይ ነው ስክሪንሾት አረኩት ብሎ ልኮልኝ ነበር። እሺ ስለዚህ ያሳያችኋለሁ እሱን። ስለዚህ ምንድነው ይሄ ጎፈንድሚ 2013 ላይ ኦርጋናይዝ ተደረገ። ከዛ በኋላ ገቢ አልተደረገም ነው የሚባለው። ስንት ዶላር ነው? 11225 ዩኤስኤ ዶላርስ ማለት ነው። አስቀምጡስ ስንት ይሆናል? አስቀምጡስ በስንት ታባዛላችሁ? እስቲ ምን አይል ይሆናል? በብላክ አርጉ። በብላክ ነው ሰውየው የሚዘረዝረው። በብላክ አርጋችሁ እስቲ አስቀምጡልኝ። አሁን በ121 እንደዛ በ121 ከ110 በላይ ነው የምታባዙት ማለት ነው። 11225 ብር በአሁን ሰዓት ላይ በመቶ አስርም ብናባዛው እንኳን ወደ 1.5 ሚሊዮን ምናምን ነው አይደለ? ከዛ በላይም ሊሆን ይችላል። ስለዚህ ይሄ ብር ገብቷል ወይ ዳለ ለሀዲያ ሆሳዕና እግር ኳስ ክለብ? እኔ አልገባም የሚባለ መረጃ እንደሰማሁኝ በጊዜ በወቅቱ የነበሩት አመራሮች አሁን ካሉት አመራሮች የተለዩ ነበሩ። ሌሎች አመራሮች ነበሩ። አሁን የክለቡ ስራ አስኪያጅም ሌላ ነበረ። ወንድማችን ማን ነበረ ስሙ? መላኩ የሚባል ወንድማችን ነው። እንደሱም ያሉ የነበሩ አመራሮች ከስልጣን የተነሱ አሉ። ወን ደግሞ ለተራቸው በአሁን ካሉት ጋር ባሉት የተተኩ አሉ። ሰው የቀደሙትን ለመጠየቅ ሞክሬ ለክለቡ ገቢ አልተደረገም። ይሄ ገንዘብ የት ነው? የገንዘብ ገቢ ካልተደረገ ገቢ ተደርጎ ከሆነ ፕሩፉን አሳዩ። ገቢ ተደርጎ ከሆነ ፕሩፍ ማየት እንፈልጋለን። ደረሰ የሚባል ነገር አለ? ይሄ ገንዘብ ዳውንሎድ ተደርጎ ከዚህ ከጎፈንድሚ ወጥቶ ወደ ሀዲያ ሆሳዕና እግር ኳስ ክለብ ቋት በጀት ማነው አካውንታቸው ባንክ አካውንታቸው የገባበትን ደረሰ ማሰት ትችላላችሁ። ያን ጊዜ እንምራለን። ክለብ ውስጥ ተቀብሏል ወይ? እናንተ ግለሰቦችስ ልካችኋል? ጥያቄ ነው። ጀስት ዊ ጎና ዲግ ኦን ኢት እንቆፍራለን። በዚህ ላይ ማለት ነው አዲሱን አመራር ማግኘት አንችልም። አዲሱን አመራር የገንዘብ ገብቷል ወይ ብለን ለመጠየቅ ማግኘት አንችልም። ቢካውስ እነሱ ይሸሻሉ። ትዕቢት ነው የሚያወሩት። እናሳስራለን ነው የሚሉት። ምንም አያመጡም ነው የሚሉት። ፌስቡክ ገጻቸው ላይ ተመልክታችሁ ከሆነ የክለቡ ስራ አስኪያጅ ምድራዊ ኃይል አያስቆመንም ነው የሚለው። ምድራዊ ኃይል ቀርቶ መለሰም አስቆመዋል የሚችለው ነው ያለው። እናንተ ለማስቀየስ አስቀይሳችሁ ሞታችኋል። በዚህ ምክንያት በሉ እንጂ ጠግባችሁ ከክለብ የገፋችኋቸውን ሰዎች ጠርታችሁ ይቅርታ የምትጠይቁትም ሆነ የጨዋታ ቀን ማነው የጉዞ ጊዜ የምታራዝሙት ለምን እንደሆን እናውቃለን። ዝም ብለን ተኝተን አይደለም ያራዝማችሁት እና እነዚህ ነገሮች የምታውቁት እናውቃለን። ገንዘቡ ተልኮ ከሆነ ግን ፕሩፉን ማየት እንፈልጋለን ነው። ተስፋዬ ታምራት እዚህ ጋር ተልኳል እያልክ ነው። ማሰት ትችላለህ፣ ማረጋት ትችላለህ። በጊዜው የነበሩ አመራሮች አልተቀበልንም። እንደውም በዚህ ሰዓት ላይ ኦርጋናይዝ ሲያደርጉ የነበሩ አካላት አስቀምጣለሁ፣ በኮመንት አስቀምጣለሁ። እዚህ ጋር እንድላክልኝ እየጠበቅኩ ነው። እና ስለዚህ
ኮሜንት ለማስቀበል እየተበኩ ነው። እና አልገባም ነው ተባለው። በዚያ ወቅት ይሄ ገንዘብ ተሰብስቦ ከጀርባ ሲያስተባብሩ ነበር ውስጥ ሰዎች አሉ። ዶክተር ፍቅረሱስ አለ፣ ከሱ ጋር የነበሩ ሰዎችም አንድ ላይ አሉ። እንደውም በወቅቱ አመስገነን እኛም ጽፈን እንደነበር አየው። አመስገነን ለሀዲያ ሆሳዕና እግር ኳስ ክለብ ቢ እና ኤ ቡድን ጎፈንድሚ እየተሰበሰቡ ነው ብለናል። ለማን ተላከው? ክለቡ አልተቀበልኩም ብሏል። አሁን ያላችሁት በወቅቱ ስላልነበራችሁ አሁን ያላችሁ ሰዎች ተቀብለን ማለት አትችሉም ወይ? አቆይቶ ለእናንተ ሊኮ ከሆነ ንገሩ። በወቅቱ የነበሩ ሰዎች ከስልጣን እስከወርዶ ድረስ አልተቀበልንም ለት እንደውም ይህንን ገንዘብ ወስደው ስላልሰጡ ነው፣ ገንዘቡን ሳይሰጡ ነው ከክለቡ እንዲለቁ ያደረግነው ያሉት ይህን ኦርጋናይዝ ያደረጉ ሰዎችን ከጀርባ ሆነው ማለት። ስለዚህ የገንዘብ ዋጋ ነው። 1.5 ሚሊዮን የት እንዳለ እንፈልጋለን። በነገራችን ላይ ይህን ነገር ይሄ ገና ጨርሰን የምናጣራው ነገር ነው። ጨርሰን በጭራሽ አላኩም በልተዋሉ እያልኩም አይደለም። አለመላካቸውን ደግሞ ሰምቻለሁ። ስለዚህ የት ነው ያለው የሚለውን ሂንከቤ ወደ ላይ ሞይ ሂንከቤ ወደ ላይን ማረጃ ፈልጋሉ ንገሩ። ህዝብ ማወቅ አለበት። ህዝብ ማወቅ ስላለበት ለህዝብ መረጃ እንድናደርስ የት ነው የገንዘብ እያልኩ ነው። ይህንን ማወቅ እንፈልጋለን። ሌላ ቶፒክ የሄኖክ አርፍጮ መሄድ አለመሄድ ተረጋግጧል ወይ ታውቋል ወይ ብላችሁ ነን እየጠየቃችሁ ነው። እኔ በዚህ ጉዳይ ላይ የማውቀው ነገር የለም። የማውቀው ነገር ለምንድን ነው የሌለው? ክለቡ ማን ሂድ ማን ቅር ግልጽ አላደረገ። ሄኖክ አርፍጮ ከአባተ ጋር ታርቋል ተባለ እንጂ ይሄዳል አይሄድም አልተነገረንም። እና አልጠነቁል ለልጣልን ከባላል እንዴት አውቃለሁ? ሄኖክ አይሄድም። ለክለቡ ዋጋ የከፈለ ነው፣ ተጫዋች ነው። እሱ ቀርቶ ማን ነው እየሄደ ያለው ብለን ስንናገር ታርቀናል ከሄኖክ ጋር የሚል ነገር ነው የወጣው። ጠላት ይቃጠል፣ ታርቀናል። ጠላት ለምን ይቃጠል? አዎ ሰይጣን ካለ ይቃጠል። እኛ ሰዎች ደስ ይለናል፣ ታረቁ ነው ያልነው። ፑሽ ያደረግነውም ታረቁ፣ አብራችሁ ስሩ፣ ሄኖክ ከክለቡ ጋር አብሮ ሰው ሰፍካ ይጓዝ፣ ተጫዋች ነው፣ የማይጫወቱ ሰዎች እንኳን እየሄዱ ነው። ስለዚህ ተጫዋች ቀርቶ በማን ተተክቶ ነው? ተጫዋች ቀርቶ ምንም አይነት ፋይዳ የሌላቸው ሰዎች ሊሄዱ ተሰናድተው ሊጠፉ ተሰናድተው በየመንገዱ ቪዛ ተመቶልኛል፣ ተቃጠሉ፣ እኔ እየሄድኩ ነው፣ ጠላት ይቃጠል የምሉት ለማን? እኛ አሜሪካ ምድር ላይ ነው ያለው፣ ሳውዝ አፍሪካ ምድር ላይ ነው፣ ይሄም ምድር ነው። እንደውም እኮ የስንት ወንድሞቻችን ሬሳም የመጣበት ለችግር ነው እንጂ ወንድሞቻችን እዛ ሲቀመጡ የምንተወው ብንችል እና ወደዚች ሰላማዊ ሀዲያ አካባቢ ብናመጣቸው ምናኛ ደስ ባለኝ። እንዴ እኛ እኮ ሰርተን በልተን የምንኖር ሰዎች ነን። ራሳችንን ሰርተን እኮ የምናስተዳድር ሰዎች ነን እንጂ ሰው ገረደን በሰው ጫንቃ ተንጠልጥለን ወይ ደግሞ ሌሎች ወንድሞቻችን ተሰደው በረሃ አቋርጠው በዚህ በኬንያ በታንዛኒያ በማላዊ በሞዛምቢክ አድርገው አቋርጦ ሳውዝ አፍሪካ ተገርፎ ተደብድበው አካላቸውን አጥቶ ዘገብቶ ግማሹ ሞቶ ቀሪው ቀርቶ ከሰራው ገንዘብ ላይ ሄደን እዛ ለመለመን ከዛች ለእኔና ለቤተሰብ ትንሽ ነገር ይዤ እመጣለሁ ብለን የምንደሰት ሰዎች እኮ አይደለንም እኛ። ምኑን ነው እኛን ተቃጥለው ምትል ማን መሆን? እነዛ ሰዎች እየሄዱ ሄኖክ አርፍጮ ይሄዳል አይሄድም የሚባለው አልተረጋገጠም። ያ ነው ፖይንቱ፣ አልተረጋገጠም። ሄኖክ አርፍጮ ይሄዳል አይሄድም የሚባለው ነገር አልተረጋገጠም። ይቶም ጠማም ላምኮሽ ወሾር ሀዲሽ ጉላ ወጮች ወጭ ቅጥና ጎ ላይክ እያረጋችሁ ሼር እያረጋችሁ ስሙ። ስለዚህ ሄኖክ አርፍጮ የማይካተት ከሆነ ከዚህ ጋር ተያይዞ የክለብ አመራሮች አሁን ይኸውላችሁ፣ አሁን አንድ የክለብ ላይ ትልቅ ስልጣን ያለው ሰው ምን ያደርጋል? እኔ በሁለት ሰዓት ምሽት ሁለት ሰዓት ላይ ላይቭ እመጣለሁ ብዬ ጽፋለሁ። ከዛ ሁለት ሰዓት ላይ መጣና ሪፍሬሽ እያደረገ ይመለከታል። ያችን ላይቭ እመጣለሁ ያልኳትንም ፔጅንን ሪፍሬሽ እያደረገ እየተመለከተ ሌላ ከእግር ኳስ ክለቡ ጋር ተያያዥነት ያለው አካል መለስ አትመጣም ወይ ብሎ ኮሜንት ይጽፋል።
ያንን ይመለከተና ልጁ ገደውሎ ቢሮም ጠርቶ ተገናኝቶ እንዴት በመለሰ ገጽ ለሄደ ላይፍ አትገባም ወይ ያልክ ትጽፋለ እንዴ አትመጣም ወይ ተጠበቀ ነው ብለ እንዴት ትጽፋለ ጓክተ ምናም ብሎ ይጠይቀዋል። እራሱ ለምንድን ነው እዛ ጋር መጣበቀው? ምን እየጠበቀ ነው ያየው? ሲጸለይ እኮ ነው ድሮ አይናችንን ጨፍነን አይደል አሜን ምን ነው አንተ አይተሃል ይላሉ አንዳንድ ሰዎች። አንተስ በምን አይተማ የተናወክ መባል አለባቸው። ስለዚህ ምንድነው ወርኮል መለሰ ገጽ ለሄደ አትመጣም ወይ ብለ ጽፋል። እሱ አትመጣም ብሎ ለመጻፍና ለመካተል መጣ። አንተስ ለምን መጣ ነው የክለብ አመራር? ምን ልላችሁ ነው ፈለኩኝ? ሄኖክ አርፍጮ ታርቋል፣ ከአባተ ተስፋ ጋር ታርቋል። እኛ ችግራችን ከአባተ ጋር እንድታረቁ ወይም እንድትጣሉ አይደለም። ሳውዝ አፍሪካ ከሜር ቲም ጋር ተቀላቅሎ ይዳል ወይም ሊሆን አይደለም። ይሄንን ለህዝብ ሳውቀናል። ህዝብ ተቆጥቷል። ሳውዝ አፍሪካ ያለ ጤና ያለው ህዝብ እታው ለጠፉ ከተሰናዱ ሰዎች ጋር ተሰናድተው እኔ ሳውዝ አፍሪካ መጥቼ ሊጠፋ ስለሚፈልግ እኔን ደሞ እንደመለሰ እንዳልመጣ ያረጉኝ ስለሆነ እቴ እንደመለሰንም እየተሳደባችሁ በቃ አዋክቡ ምናምን የተባሉ ህፃናት ዝም ብሎ እየጮሁ ነው። እነሱን አይደለም እኛ ከነዛ ጋር አይደለም ጉዳያችን። ግን የተከበሩ ሰርቶ የተለወጡ እነዚህ ከዜሮ ለመጥፋት የሚያስቡ ሰዎች እንኳን ለመሸቀል የሚያስቡባቸው አካላት አሉ። ትላልቅ ሰዎች ቡድኑን መደገፍ የሚችሉ የሚፈልጉ ማለት ነው። ስለዚህ ቡድኑን መደገፍ የሚፈልጉ ሰዎች እኔን ጥያቄ ጠይቀውኛል። ምን ብለው መለሰ እኛ መደገፍ እንፈልጋለን ከዳርባንን ከጆንስበርግንን ከኬፕ ታውንን ብለው ከዛ ከተለያዩ ሎኬሽኖች ከተለያዩ ፕሮቪንሶች እኛ ተደራጅተን ኮሚቴ አቋቁመን እንደዚህ ዝም ብሎ እንደሚጮሁ ህፃናት ሳይሆን ሰብሰብ ብለን በገንዘብ መደገፍ እንፈልጋለን ክለቡን። ነገር ግን እናንተ በምትሰጡን ጋይዳንስ መሰረት ነው፣ በዛ አመራር መሰረት ነው። ሄኖክ አርፍጮ ማይመጣ ከሆነ እንዲሁም እናንተ በዚህ ሚዲያ ላይ ወንድሞቻችን የምታነሷቸው ጥያቄዎች ካልተመለሱ ድጋፍ እናረጋግም ነው ያላሉት። እኔ አሁን በጣም ጨንቆኛል። አዎ ድጋፍ አታርጉ ብዬ እንዳልከለክል ቡድኔ ነው ሀዲያ ሆሳዕና ነው። የገንዘብ ጥረት መኖር ለበት በፊትም እየተበዘበዘ ነው፣ በኋላ አነሳለሁ። እንደውም አሁንም መታ አልገልለፍ ይወላጭ ሆቴል በያናን ተጫዋች ስም በቀን 1000 2000 ብር በያናን ተጫዋች ስም ተጫዋች አደረ አደረ ተብሎ ይበዘበዛል። የተለያዩ ቦታዎች ላይ ሆቴል እየተያዘ በቤንዚን ስም የሚበዘበዝ ገንዘብ አለ። የሙስና ማአት ዛን ያለ በቃ ፋይናንሱ በውጭ ኦዲተር ኦዲት ማድረግ አለበት። ፋይናንሻል ሲስተም በውጭ ኦዲተሮች ኦዲት ማድረግ አለባቸው። ቦርዱ ምን እየሰራ እንደሆነ አላቅም። ግማሹ ባላፕት ነው፣ ሌላው የዩኒቨርሲቲ ማሪ፣ ሌላ ነው ቢዚ ናቸው። ራሳቸው በራሳቸው ስታፍ ቢዚ ናቸው። ስለዚህ ይሄንን ሀዲያ ሆሳዕና እግር ኳስ ክለብን መጥተው ሉክ ማድረግ ከላይ ሆኖ መመልከት መፈተሽ የምችሉበት ጊዜ የሌላቸው ሰዎች ናቸው ቦርድ ላይ ያሉት። ሁሉም አይደለም ወይም ቦርዱ እየሰራ ነው ማለትም አይደለም። ግን የምጠበቅበትን ያህል ቦርዱ እየሰራ አይመስለኝም። ይሄ ሁሉ ችግር ሲፈጠር ማለት ሰው እነዚህ ሰዎች ለመበዝበዝ ከሆነ ድጋፍ የሚደረገው እኛ ድጋፍ ማድረግ አንፈልግም ነው እየተባለ ያለው። ሰው ከዳርባን ከጃንስፐር ከኬፕ ታውንና ሌሎችም አካባቢዎች ያላችሁ ያናገራችሁ ወንድሞቼ፣ እናንተም እየሰማችሁ የምናገረው ነገር የክለቡን አመራር በዘት ኦንላይን ነው እየሰማኝ ነው የምናገረው ነገር ጆይንስ ያደረጉ እያየው ስለሆነ ማለት ነው። ግልጽ አላደረጉም። ለምንድን ነው የደበቁት? ከደከን ፍረካን ሆኑ ማጠከሞኒ ሳውዝ አፍሪካ ሊሄድ ነው ካላችሁ እነማን እንደሚሄዱ በምን ፐርፐስ እንደሚሄዱ ከክለቡ ከተጫዋቾችና ከክለቡ ውጭ የሆኑ ሰዎች የተቀላቀሉት በምን ፐርፐስ እንደሆነ የቀሩ ተጫዋቾች ደግሞ ለምን እንደሆነ። ስለዚህ እንዲህ ያሉ ነገሮችን በግልጽ ተናግራችሁ እኛም ለእናንተ ቀስቀሰን ውድ ተከታዮቻችን በያሉበትም ሆኖ ይሁን ከዛ ሄደው ድጋፍ እንዲያደርጉላችሁ ወይም ደግሞ እንዲያደርጉልን ለክለቡ እንዳንሰራ እንደዛ እንዳናደርግ ተባባሪ አይደለም ክለቡ።
እንደውም የክለቡ ስራ አስኪያጅ ተባባሪ አይደለም በግልጽ ቋንቋ ማለት ነው። እኔ አን ለበከት አይዳም ለበከት ወርነ ዋራው ጁ ኦሲሞ ቢኪን ታ ሙማኒ ሞ ቢኪን ኡንቱ ማኒ ሞ ወጥቴው ዩማኒ ሞ ቢኪን ኡሬ ማኒ ሞ ቢኪን ኡሬና ኡሮም ሞዩ ምና ደቁት ወጨና ኦዲም አዲ ጩሬ ከማው ከጣም መጨሷነ የ ላጋ መፈወንም ላስገታም አባተ ተስፋዬ ምንም መጣመጡም ማለት አይጠቅም። ምንም መጣመጡም ማለት እሱ ትዕብት ነው። ፋሪዮንም የወደቀው በትዕብት ነው። በነገራችን ላይ ምንም መጣመጡም የተባሉ ሰዎችን ምንም መምጥቻ ሳይጨቃሉ። ስለዚህ ይሄ ምንም መጣመጡም የሚባለው ነገር ይቅርና ኮሜንት ላስቀምጣለሁ መረጃዎችን ይያሉ። ምንም መጣመጡም እንደው መሳስራቸዋለሁ ምናምን የሚባለው ነገሮች ይሄ አይጠቅም። እንዱም ደግሞ የሚያስቀመን ምድራዊ ኃይል የለም። ህዳሴ ግድብ እየገነባችሁ ነው እንደ የሚያስቀመን ምድራዊ ኃይል የለም ማለት ነው። ራሽያናችሁ እንደ ኒውክሌር አላችሁ እንደ ምድራዊ ኃይል ቀርቶ እኔ አስቆማለሁ። እኔ ብዙ ነገር አስቆም ያስቆምኩ ያያረን ምንድነው ምድራዊ ኃይል አስቆም ምን ለማለት ነው? ትዕብት ውድቀትን ትቀድማለች ነው። ያ ማለት ውድቀት ከፊት ለፊት አለ፣ ትዕብት ከኋላ አለ። አንድ ሰው ተከተበተ ከፊት ለፊቱ ምን አለ ማለት ነው? ውድቀት አለ ማለት ነው። ስለዚህ ከፊት ለፊት ያለውን ውድቀት ምን ትቀድማለች? ትዕብት ትቀድማለች። ያ ማለት ትዕብት ከውድቀት ቀድማ ትመጣለች ነው። ይሄ ምንም መታመጡም አሳስራለሁ ምናምን ኪንም ነው ገረብ ካለ ፈላ ሐላ አይየውላ እንዴት ነው ሰው ድምጽ ሰማታ ብሎ እንደዚህ ግልጽ ያለው ነው። ለብነት የያዲያን ህዝብ መበዝበዝ ይሄ ገንዘብ እኮ የሚመደበው ካልማ ነው። ከያዲያ ገንዘብ ነው ለዚህ ግለም የሚመደበው። ስለዚህ እነን ገንዘብ መበዝበዝ በዚህ ክለብ ስም መበዝበዝ ከሳውዝ አፍሪካ ጭምር ሰው መጥቶ እዚህ ጋር ይሄን ክለብ ለመበዝበዝ ከሰራ እኛ እንዴት ነው ማንናገር? ስለዚህ መናነሳቸው ነገሮች ተቀብላችሁ ምላሽ መስጠት በዛ ላይ መስራት ችግሮችን ማስወገድና በቀና መንገድ ሄዳችሁ ክለቡን መለወጥ እንጂ ያለባችሁ ቀጣይመት ፕሪሚየር ሊግ ጨዋታ ለጀምር ሌሎች ክለቦች ዝግጅት እያደረጉ ነው። እናንተ ግን በዚህ አመት ውጤታማ ሆኖ የጨረሰውን አመራር ማንቾንም አላስፈረማችሁም። ማንቾ ለምንድን ነው አሰልጣኙ ያልፈረመው? ውጤታማ ነው፣ በ43 ነው ጋር ሮህነ ጥብ ጨረሰው ውጤታማ ነው፣ ግን አላስፈረማችሁ ለምን? ግልጽ አይደለም እንዴ? የህዝብ ነገር የህዝብን ቡድን እየመሩ እንደ ቤት የኔ ቤት አሁን ቤትን እንዴት እንደመራ አሁን ይሄን ካሜራ ዙሬ ቤትን አሳይቻችሁ አላቅ። ስለ ቤተሰብ ማውራት አልፈልግም። መብቴ ነው አይደለ? አዎ ግልጽ አይደለም። መብቴ ነው፣ የግል ጉዳይ ነው፣ ፕራይቬሲ ነው እሱ። ግን ክለብን የሚመራ ከሆነ እንዴት ነው እኔ ወይም ደግሞ ተቋምን እየመራው እንዴት ነው? አሁን እኮ ሌሎች ተቋማት ላይም እኮ ትሬንድ ነው አሉ እኮ። ልምድ ነው፣ መጥፎ ልምድ ነው ይሄ። በነገራችን ላይ ፋይናንስን ስትመራ፣ ፍትህን ስትመራ፣ ባህልና ቱሪዝምን ስትመራ አንድ ጊዜ አሁንም ድረስ አለ መሰለኝ ይነሳ ይኑር አላቅም፣ ያ ትዕቢተኛ ልጅ ባህል ቱሪዝም ይመራ የአማራ ባህል እንትን ይዞ ከሴቶች ጋር በዚህ ተቃቅፎ ምናምን ያሆድ ይላል። አንተ ያሆድ እንደዛ አይደለም የምታስተዋውቀው ብለን ተናግረን የትዕብት ነገር ነው ተናገር። በቃ የሆነች ጊዜ ለሆነ ላልተወሰነ ጊዜ የሚቀመጡበትን በሆነ አጋጣሚ በዘመድ ይሁን ወይ ደግሞ ጊዜ ተሸውዶ ይሁን የሆነ አካል ሹመት ላይ ያስቀምጣቸዋል። ተወጥረው በፊት ያለበሱትን ሱፍ ይለብሳሉ። እኔ አሁን ሳልሾም ነው እዚህ ጋር ሞላ ያለው እና ይህ ዝም ብሎ ይሄ እንደዚህ ገባ ያለው እንደዚህ ሞላ ይላል ምናምን ነገር ከዛ ተወጥረው ተናፍተው በእኔነት ተወጥረው በቃ እና መለሰ ዝም ብሎ ምናምን ትላል። ለችቤ ማለ ዝና ይሆን አባኮቴንዋ። ስለዚህ ግልጽ አድርጉ ነገሮችን። ትዕቢት አይጠቅምም። ደርባን ላይ ያላችሁ የጠየቃችሁ ሰዎች፣ ከኬፕታውን ከጆሃንስበርግ የጠየቃችሁ ሰዎች፣ ትላልቅ አባቶች እንደ ህፃናት ሚዲያ ለመተን እንደሌሎቹ መለፍለፍ አልቻልንም፣ መለሰ ንገረን። አንተ የምታነሳቸው ነገሮች ትክክለኛ ናቸው፣ ተቀብለናል። ሄኖክ አርፍጮን ቀላቅሎ ማይመጡ ከሆነ አንቀበልም፣ አንሄድም፣ ኮንትሪቢዩት አናደርግም ብላችኋል። ይኸው በእናንተ ፊት ለአባተ ተስፋዬ ጥያቄ አቅርብ ያለው ሄኖክ አርፍጮ ይሄዳል አይሄድም? ወንድማችን አባተ ዊዝ ዲው ሪስፔክት ይህንን ጥያቄ መለሰልን። ሌላው አይዋጥ መጥሎ ጋር ልጨወን ሰኩም ካሲዞም ወይም ፌደራል አይደለም ከራ ነኮ ሲዶል ጆጋት ራቆማች ወሬ ወይዘን ነው በድኖም ታን ካሎክቱል በጋልጭ እኮ ኢንተርቴንመንት ጉዳይ እኮ ነው፣ የማዝናኛ ነገር እኮ ነው። ካኩት ተካለነስ ጊር ሎ ጊፖለቲካም ጊራና ጊ ሎሮ ናንጋ ወንጮም ማነ
ማቲንግ ሞይ ለክቶር ገን ደናምስ በኒን ቢትሚካ ኮስ ንያባዩ ሀዲይሽ ቤት ለለው ማኑ እንጂ ተከማታ ካወለ ደከማለ ያከማካ ማትማቴ ቢኤነስ አኮ ልጡንት ማንያዬ ፌልኩ የሶ ፌራን ያየ ማራማ ማሪን ይወላ ካማ የከነ ግን ከተሰካማ ሙለሽ ወጨከማታ አይደረግም እንደዛ። ስለዚህ አው ሊምፖፖ ለካሊምፖፖ ደውላችሁልኝ ቡድኖች ያው የነገርኳችሁ ነው አም ቴሊንግ ዩ ጠይቁኝ ከፈለጋችሁ አቀርባችሁ ጠይቁኝ እንድታቀርቡኝ አልፈልግም እኮ እንድታቀርቡኝ ፈልጌ አይደለም እንደዚህ ማለት ፐርሰናሊ ግን እንደዛ አልፈልግም። ሰዎቹ ተሰብስበው ኮሚቴ አዋቅረው እነመለሰ ያድያ ታጋዮች በሚያነሱ ያድያ ካሜራዎች ለሀዲያ ድምጽ የሆኑ ወጣቶች የሚያነሳቸው ጥያቄዎች ተገቢ ናቸው የኛም ጥያቄ ናቸው እነዛን ጥያቄዎች መልሰው በዛ አግባብ እየመጡ ከሆነ እንደግፋቸዋለን። without which ከዛው ጪ ግን ድርብራ ነድም ነው ያሉት። ኦማፌረላቸው የመንቀሳቀሻ ፈቃዱን ካለ መኖር ፈቃደላቸው ወጣቶቻችን ሳውዝ አፍሪካ ላይ ስቴዲየም ገብቶ ምደግፉ እንዳይመስላችሁ ፖሊስ ይዞ ነው ዛ ምከታቸው። አሁን ደሞ ለዛ እየሰሩ ነው ሀዲዩ በመንኖሪ ሀዲዩ ሰበ አማዲንሶ ከኦማፌሩ አይ በኦማፈር በመን አማዲንሳ ዲፖርታ ኢንሶ ከሀዲዩ በመን የሆነ ነው በጦስ መጨ ሳማሪዮ ዘገ ለመኩሱ ጉቻ ነው ተፈተከ ተፍተፍተ ከምቦስ ከቲክቶክ ከደቆስ ለብሰከምበስ ኤከም ኩራኮክ ሙለቆዲ ሰሜን ደቡብ በድያ ምናምን ያለን ጃንላለን ምሉ ሰዎች ጭምር ወረቀት ምናምን አሳተመው እንደተዘጋጁ መረጃለኝ። በዚህ ማላፍነት ምወስድ ሰው ያስፈልጋል ጨረገ ተቆሰይ ይሄንን የዞኑ ዋና አስተዳደርም በደንብ መመልከት ያለበት ጉዳይ ይሄ እግር ኳስ ነው። የትኛውም አይነት ሙቭመንት የትኛውም አይነት እንቅስቃሴ ወይም ውሳኔ ክለብን በሚጠቅም መልኩ ነው መሆን ያለበት እንጂ ከክለብ ጉዳት አልፎ ክለብን ጎርቶ ከክለብ ጉዳት አልፎ ሀዲያን በሚጎዳ መንገድ ከሆነ ክለቡን መበተንም እኮ ይቻላል አይደለም ሳውዝ አፍሪካ ላይ ሄድ ማድረግ መበተን ይቻላል። ወንድማችን አንድ ወንድሜ ያለ ኤን ክለብ ሽጦ ለባለ አላባ የሆነ ነገር መስራት ነው የሚል ማለት አው እኮ አስፈላጊ ከሆነ እኮ እንደዛም ይደረጋል ማይጠቅም ከሆነ እኮ ይደረጋል ማይለወጡ አድያዊ ማንነት ነው እንጂ ኦርጋናይዜሽኖች ይቀየራሉ ይሸጣሉ ይለወጣሉ። ስለዚህ እነዚህ ነገሮች በጥንቃቄ መተላለፍ አንድ ወንድማችን እዚህ ጋር አሁን ሐሳቤን ሰብሰብ ማድረግ ስለፈለኩ ትኩረት አልሰጠውምና ተስፋይ ታምራት በትባለው ወንድማችን ገንዘቡን አስገብተናል ይያልከ ነበር። ስለዚህ ገንዘቡን የት ነው ያስገባው በየጠይቅ ያለው ግን ፕሮቫይደር አቆ መረጃ የለ እስቲ ተስፋይ ታምራት ደለተው እንዴ ሚሴጁ እንደለተው እንዴ ማነው ኮሜንቱን ማታዲያ ተመልከት እስቲ ማለት ኮሜንት ካለ ሪፕላይ አርግልኝ በዛ ክሊክ አርግልኝ መልከት ገንዘቡን አስገብተናል ብለዋል ካንተ ጋር ተስከራከር ነበር በሀዲያው ሳናገርኩ አስክለብ ኦፊሻል የባንክ አካውንት ነው አስገባችሁት እስ ምንድነው ያደረጋችሁ ብለ ጠይቀህ ነበር ያወራውም ያየው ነበር አልመለሰልህም እሱን ማለት ነው። ስለዚህ ሀዲያው ሳናገርኩ አስክለብ ኦፊሻል አካውንት ባንክ አካውንት ላይ አስገብቶ ከሆነ ፕሩፍ ማየት እንፈልጋለን አልተቀበልንም ብለዋል ዘዘን አማራሮች በወቅቱ የነበሩ መሪዎች አልተቀበልንም ነው ያሉት። እንደውም ያንን በልታቸው ብለን ነው ያባረርነው ነው ያሉት። ያሁኖቹ ደግሞ ከዛ በኋላ ስለመጡ ሊቀበሉ አይችሉም። ስለዚህ የት ነው የገባው የጎፈን በጎፈንድም የተሰበሰበ 11225 ብር ገንዘብ የት ነው የገባው ነው የዚህን ፕሩፍ ማየት እንፈልጋለን። ምክንያቱም there is a rumor ዳት እናንተ ይህን ገንዘብ በልታችኋል ተብሎ የተባለ ከባንክ አዲሶቹ ክለብ አመራሮች ስቴትመንት ቼክ ያድርጉ ስቴትመንት አስገብታችሁ ከሆነ ፕሩፍ እንፈልጋለን ስቲል አስገብተናል ነው ቼክ ያድርጉ ከፈለጉ ማለት ነው እንጂ ፕሩፍ የለም። ስለዚህ በዚያ ወቅት ተሰበሰበ ገንዘብ ገብቶ ከሆነ ሰየው ፕሩፍ እንፈልጋለን ማረጋጫ እንፈልጋለን ገብቶ ከሆነ ሰየው እንዲገባ ነው እንፈልገው አለቀ። ካልገባ ግን የትገባ የሚለው መጠየቅ ያስፈልጋል አይደለ ያስፈልጋል። ስለዚህ አንዳንድ ወንድሞቻችን እባካችሁ ለእኛ ለህዝብ ደግፈን ወደሞ እንግዲህ ከግለሰቦች ጥቅም የህዝብ ጥቅም ነው አይደለም የሚበልጠው ህዝብን የህዝብን ጥቅም ወደ ግለሰቦች ጥቅም ያዞሩ አካላት አሉ ብለን ስንናገር
ለሌቦች ደግፋችሁ የምትከራከሩ ሰዎች አላችሁ። ተው እንጂ ለሌቦች አትደግፉ። ሌባ አንተንም ሰርቃል ሲመቸው። እኔንም ሰርቀኛል። አከባነስ የሚምን ማይስ ነው ሞ አሁን በዛ ጋጣሚ ግልጽ እንደሆነላችሁ ማለት ነው። ማታ ማታ ተኝቼ ቤት በር ከዘጋው በኋላ በበር በሯ ላይ አንዳንድ ነገር አስደግፍና ከዛ ዘለት የሆነ ሳን ነገር የሆነ ትሪ የሚመስል ነገር ምጮ ነገር ማለት አስቀምጣለሁ። በቃ እንደነዚያ ነገሮችን አሁን እንደዚህ ከፍቼ የሽጉጥ ነው ብሎ ከተላንተ አንዳንድ ሰዎች የሚንበቀበቁት ነገር የሴልፊ ስቲክ ነው እንዲያል ነገሮችን አስቀምጣለሁ አሁን በር ላይ። ለምን እኔ እንቅልፍተኛለሁ። ስለዚህ በር ሌባ ምገፋር ከሆነ ወይ ምሳብር ከሆነ ቀድሞ ይሄ ነገር ይወድቃል። እንደዚህ ያሉ ነገሮች ቤት ውስጥ ወድቆ ድምጽ ያሰማሉ፣ ይጮሃሉ። ስለዚህ ነቃለው ማለት ነው። ሹት ለማድረግ ይመቻል እንጂ አዛ ቴክኒካሊ ከሰርጎ ከፋርጎ ከፍቶ ገብቶ ሰርቆ ይሄዳል። እኔንም ይሰርቃል አንተንም ይሰርቃል ሌባ። ስለዚህ ለሌባ አትደግፍ። ለማንኛውም ሊምድን ሼር ለማድረግ ነው እሱን ያወራሁት። ለሌባ አትደግፉ። እኛ ክለቡ እንድትጠቀም ነው የምንፈልገው። እንደ ዞን ደሞ ካወራን የዞኑ ህዝብ እንድትጠቀም እንጂ የምንፈልገው ከዛ ውጪ እናንተ አትስረቁ እኔ ልስረቁ እኮ ያለን አይደለም። እኔ አንድ ቀን እኔ ለራሴ እኔ ልምራ እናንተ ከስልጣን ተነሱ ብያቃለሁ ወይ ወይ ከሰረቃችሁ ተካፍሉን ይያሉ እኮ አይደለም ምን ከራከረው። ስለዚህ ባካችሁ እኔ ሰሞኑን ዝም ያልኩት በቃ መናገር አለብኝ ነገር ተናግር ያለው እኔ ግል ጥቅም የለብኝም። ትክክል አይደለም ያልኳችሁ አይዲያዎች አነሳው ዝም አልኩኝ። ግን ረፍት ተነሳችሁኝ የተደረስክ ለምን ዝም አልክ ተንጠልጥሎ እኮ ተውከው አላችሁኝ። ይኸው ጨርሻለሁ። እንጠይቅ ያለው መቶ ክለቡ ቀን አራዝመዋል። አዎ ሄኖክን እንጨምራለን ብለዋል። አዎ ግን የታለ ሄኖክ? ፓስፖርቱን ሰጥቷል ሄኖክ? ራስም እንድትናገር እንፈልጋለን። እኔ ማስጨነቅ ስላልፈለግኩኝ ነው። ፍረጃም ውስጥ እንዲገባ አልፈልግም ወንድማችን። እኔም እኮ ከነመለሰ ጋር የተገናኘ ተብሎ ሌላ ጫና ይደረግበታል። እኔ እኮ ለሰው ብዬ ፈራ፣ ለእናንተ ብዬ ፈራ። እነዚህም አንዳንድ ሰዎች ደውላችሁ ሰሞኑን አሁን አንድ ማነሳው ነገር አለ። ነገው ከነገ ወዲያ አነሳዋለሁ። የሆሳዕና ከተማ ትምህርት ጽህፈት ቤት በጡረታ የተገለሉ ሰዎችን ላለፉት 11 ወራት ደሞዛቸውን አልከፈለም እና መሰል ችግሮች አሉ። ሰዎቹ መጥቶ መናገር ይፈልጋሉ። እኔ ግን ተው ቆዩ አልኩ። ለምን ሚዲያ ላይ እንድታዩ ሰዎችን እኔ ራስ አልፈልግም። ፈራው እንዴ ይፈረጃል በቃ። ለምንድን ነው እንደዚህ ከአክቲቪስቶች ጋር ተገናኝተ ከአክቲቪስቶች ጋር ውለ እየተባለ እኛ ምን እኔ እየተጎዳው ነው። ሊጎዳ ችግር የለም። ሚገባኝን እያጣው እንደሆነ አውቃለሁ። እንደ ማምር ሚገባኝን አጣለሁ። እንደ ግለሰብ ሚገባኝን አጣለሁ። ብዙ ቦታ ላይ እኔ ሚገባኝን የማጣው ሰው ይፈራል። ሰው አብሮ መታየት አልፈልግም። ሰው ይሸሻል ምናምን ነገር እንዲኮ አሁን እንዲህ ያሉ ስለ ህዝብ መብት ስለተናገርክ ማለት ዝም ብለ ከውቶ የሆነ ሲባል ራሞ በቃ ኪድኖ ይኖላ ኪድኖ ዋንቃ ዱዳ የሆመ ብለ ስላልተቀመጥክ ማለት መለስ ብሮ እኮ ተካ ነይ ተከማን እኔ የትንም ለተካም ደብሎም ለተካም አምሮም ሂንኪ ድሮም አትን ወጮት ተወጋል። በዚህ ጉዳይ ላይ ያልገቡትም ይገባሉ፣ የገቡት አይወጡ። የሚወጡት ግን ቀድሞውኑ ያልገቡ ናቸው። በበላ ብሮ እኮ ለብስ ማባራ እኮ መነው እኮ በበል እቾ እኮ ለብስ ማባራ እኮ መነው ከበገበግ በማኮል ነው የሰንገበለው። ኢየሱስ ክርስቶስ እንጀር ዱቅሳ ለጭሶ አማነ ውጥ ማን በሽለ ለላይን ኦንትኩም ማን ውጥ ኮከቴን ጎዳቦን ሸናም ጎዳባ ሜዊ ኦንትኩም ወሙኩ ኢየሱስ ክርስቶስ ወላባሩከም እንጀር ዝቶ ማንቻራ ኮማ ኤላሰ እንጀር በድማ እች በድማ ቀበኩ ማቴማቴማቴ ለኩ ቶም ይላም ጋቱኩ ማቴማቴ ያለኩ ቶም ይላም ጋቱኩ ኤላሰ ጋይ ሞላን ማተኮ ኪንዊ ማተከና ሰከሞኒ ተኮ ዩኮን ዩምቤቶ ዮሶ ማተኮ ታንዋ አና ኢየሱስ አተና አሰኳን ኪንዊን ባርገር ባሊ ባሊ ሲምጠነው ማን ከውላይ ባሬ ቆጭ ማነት ማተኮ ተያ ዩኮ ኪንዊ ማተከና ሰከሞኒ ተኮ አብርሃም ቤት ምሰ ዮሙ ሌላ እና ከዋ ተከመ ነው ጎድኑ ሞለብ ሰከ ኒኮ ግን መጠላ ሞለብ ሰከ ዋተከም አ ከዛ ማከከም ወተካ እልልካም እልልካ ገመል ተከም ቴሞዲም ማጠን ተከም ኤሃኬ ኦክ ለገም ለለነ ዋተከም ኪነት ሃንቂሰን ዋረከማሬ ሚናደጉባንቺን ዋሩኮክ ሚናደጉባንቺን ዋሩኮክ ሃንቂሰ ዋረካማ
አንነመረው ይጉበምኩ ይሄው ሙልከኒ ዋራ ይጠጥቁ ስለዚህ የመጡት ይቆያሉ ይታገላሉ ያልመጡት ይመጣሉ እንጂ እኛ ዝም አንልም እና ያነሳናቸው ጥያቄዎች አሉ ሪቫይዝ ለማድረግ ያህል የመጀመሪያ በጎፈንድሚ የተሰበሰበ ገንዘብ በ2013 11225 ዶላር ተሰብስቧል ያ ወደ 1.5 ሚሊዮን ነው በኢትዮጵያ ብር ስለዚህ ያ ገንዘብ ገብቷል ወይ ተስፋይ ተምራት እዚህ ጋር የምትከራከረው ልክ ከሆነ ወይም ልካችሁ ከሆነ ፕሩፍ አቅርብ ይያልኩ ነው ልከናልማ እንዴት ባልተናል ልትላለ ወይ ድሮ ባልተናል ተከፋፍልናል እኮ አይባልም በህግም ያስጠይቃል እንጂ ልክ ከሆነ ፕሩፍ አቅርብ ክለቡም ተቀብሎ ከሆነ ፕሩፍ ያቅርብ አሁን ነገ ደግሞ ምን ልሉ ይችላሉ በደንብ ስሙ ነገ ምን ልሉ ይችላሉ አንዳንድ አካላት እንደዚህ እንደዚህ ህዝብም ለመቀስቀስ እንደዚህ ያሉ ነው ሌላ ነገር ሊናገሩ ይችላሉ እኛ ምን እናያለን ተባልተዋል ማለትና ታልቋል ማለትም ግን አንድ ጥቆማ ደርሶኛል ለኔ ምን እንል ጥቆማ ደረሰኝ በውስጥ መንገድ ይሄ በ2013 ኦርጋናይዝ የተደረገ ጎፋንድሚ ነው ጎፋንድሚ ማለት እዛ ውስጥ ገንዘብ ሰዎች የሆነን ሰው ወይም የሆነን ቡድን ወይም የሆነን ነገር ለመደገፍ ገንዘብ ይመጣል ይሰበስባሉ ያንን ገንዘብ ምልኩበት ነው ስለዚህ ያ ገንዘብ መጥቷል ለክለቡ መጥቷል ሳልመጣም ግልጽ አይደለም ለኔ ለኔም አይተላከልኝ በቃ አልተላከም ለግለቡ ተበልቷል ተብሎ እንደም አንድ ግለሰብ እንደበላ እንደተናገረኝ ግን እንደ ደግሞ ምን አርባት ላይበላም ይችላል ከቶም ሊሆን ይችላል ነው ያልኩለት አስገብቱም ቦታዎችን ቦታ በደንብሱ አስገብቶ ከሆነ ግን ፕሩፉን ስለዚህ ለክለቡ ማስገባት ነው እርግጠኛ ሆኖ ፕሩፍ ማረጋጃ ካሳየን ወይም ማረጋጃ ካየን በውስጥ ማረጃ ላኩልን ሰዎች ዋሽተዋል ማለት ነው ብለን እንተዋለን ካሮነ ግን ለክለቡ ገንዘቡን እንድመለስ ይሄን እስከዛሬ ይዘው ያቆዩ ሰዎችም በዛ እንድጠየቁ ወይም ከበሉም እንድጠይቁም ፈልጋለሁ ሌላው ይሄ ነው ቀርፈጮ መሄድ አለ መሄድ እስከሆነ ማልተረጋጋተም ይሄ ነው በቃ ሌላ ነገር ምንም ትንተና ያስፈልግም ከዛ ቢት ሙሉ ነገር ተናግረ ጨርሻለሁ አልተረጋጋተም ሶስተኛው ከዳርባን ከሊምፖፖ ከጆንስበርግ ከኬፕ ታውን እና ሌሎችም የሳውዝ አፍሪካ ክልሎች እና አካባቢዎች ያዲያ ልጆች ለራሽም ዘመን ዘይቆያችሁ ሰርታችሁ ተለወጣችሁ አካባቢውን በተለያዩ መንገዶች እየደገፋችሁ ያላችሁና አሁንም መደገፍ የምትፈልጉ ይሄንንም ክለብ ሰፖርት ማድረግ የምትፈልጉ ሰዎች እነን ጠይቃችሁኛል ወይም እነን እየጠየቁኝ ነው ምን ብለው እናንተ ያነሳችኋቸው ጥያቄዎች ተመልሰዋል ወይ አንደኛ ሄኖክ አርፍጮ ይመጣሉ ከክለቡ ጋር አንድ ሁለተኛ ክለብ ውስጥ ዝም ብሎ ለጠፎ ተሰናዱ ሰዎች ያለ ቦታቸው ተከስቶ ሰዎች እየመጡ ነው ወይ ሁለት አሁን ለምሳሌ አንድ ልጅ አለ የቡና ደጋፊ ልጅ የቡና ደጋፊ ነው ግን ከቅርብ ጊዜ ወዲህ ያዲያው ሳና ደጋፊ ነኝ ብሎ ደውል ከመናምን ሲባል አንን ጥቅሞሽ ምናምን ተስባሉ በቃ መድነስ ጀመረ አሁን እሱንም ወስዳለ ምን ታመጣላችሁ ብሎ አለ ስራ አስካጁ የሚባል ነገር ማጣ እንደዛ ነው እሺ እንደዛ ከሆነ እነዚህ ሰዎች ተካተው ይሄዱ ከሆነ ያለ ቦታው ተጫዋቾች ግን እዚሁ ምቀሩ ከሆነ እዚህ አሉ ደጋፊዎች ሊቀየሟችሁ ነው ሽጉጡና ሳይ የምትሉ ሰዎች እና እነን ሽጉጥ ብለው በሽጉጥ አጠፋቸዋል ብለው ደሞ ሌላ አይ ሽጉጥ አይደለም ብሎ ያሳየው ሌላ ነው በፊት ያሳየው ሌላ ነው ይባላል ቪዲዮ አለ ላይቭ ላይ ቪዲዮ ስላለ አትዋሹ ባካችሁ ላይቭ ላይ ቪዲዮ አለ የላይቭ ቪዲዮ ቲክቶክ ላይ ከተወራ በኋላ ዳውንሎድ ይደረጋል በነገራችን ላይ ዳውንሎድ ያደርጋልና ዳውንሎድ ያደረኩት ቪዲዮ አለ ሙሉን አፕሎድ አደርጋለሁ መመልከት ይችላልላችሁ ቲክቶክ ላይም እኮ እንደዚህ አንዴ እንደዚህ ሹት እንደምደረግ ይያለው እንደዚህ አርገ እንደዚህ በዚህ ነብር ላይ እንደዚህ ይሄንን ምናማ እኔ ይሄንን ነኝ እኔ ካሜራ ላይ ምናም ብዬ ነብሩን እያሳየው ነበር እንደዚህ ይሄና ይሄንን ነበር ከዛ ይሄ እንደዚህ ምከፈት ነው እና እንደዚህ ይደረጋል ከዛ ስልክ ይቀመጥበታል ማነች ተከፍታ እና ይሄን ሽጉጥ ይዟል ብለው በሽጉጥ የኛን ሰዎች ጎሳ ሃይማኖት ምናምን እንደዛ ጠፋል ብሏል ባዲያ ምድር ላይ ሰው የለም አያስረም ምናምን ይያሉ ነውና እንደን ሹፍሮች ናቸው እንደዛ መስበራችን ለምላሽ ለማስተፈልግ ሳይሆን እንድቁም ነገር ጥያቄያችሁ ሰዎች ስላላችሁ ነው ሰው ይሄ ነው እና የዛን ቀን ቪዲዮ ራሱ አለ ዳውንሎድ አድርጋለውና ለቅላችኋለሁ ዩቲዩብ ላይ ከፈለጋችሁ ትመለከታላችሁ እንደውኔ ሲሪየስ ነገር ስላላወራን ዝም ብትጭ ነው እንጂ የቲክቶክ ቪዲዮ ዳውንሎድ እንደመደረግና አፕሎድ ማድረግ እንደምቻል ወደ ፌስቡክ ወደ ዩቲዩብ ማርከት እንደምቻል ማልኩ ሰዎች ናቸው እነዛ
በቃ አሳይቷልኛ ነው ያየነው እናንተ ስለላያችሁ ነው መጥቶ ሰዎች እስቲ እነሱም ላይቭን እንደገና እንድካተሉ ለቅላቸው ነው ላይቭ ኮ ሪከርድ ድኮ ነው ሪከርድ ነውና አትስኩ ለማለት ነው ለዛ ሶ ጨርሻለሁ ይሄ ነው በእኔ በኩል ያለው ነገር ስለዚህ የመጨረሻ ማረግላችሁ አንድ ነገር አለ የመጨረሻ ማረግላችሁ እኛ ምን እናገሩ ነገር ሁሉ ፐርሰናል አረጋችሁ የምትወስዱ ሰዎች አላችሁ እኔ እኮ በግልም ወዳችሁ ሰዎች አላችሁ ለምሳሌ ወንድሜ የኔ ወንድም የፋይናንስ ኃላፊ ቢሆን ወይም ደግሞ በዚህ ሰዓት ላይ የኔ ወንድም የአንድ ሴክተር መምሪያው ኃላፊ ቢሆን በዛ መምሪያ ውስጥ ችግር ቢኖር ከተነገረኝና ከሰማው መምሪያው ውስጥ ይሄ ችግር አለ ብዬ አወራለሁ የመምሪያ ኃላፊው ወይ መላፊዎች እንድንዲያ ችግር ይፈጥራችሁ ነው ብዬ አወራለሁ እንጂ ያ ማለት ወንድምን እጠላዋለሁ ማለት አይደለም ወንድምን እወደዋለሁ ፐርሰናሊ ግን ተግባሩን ወይም ደግሞ እሱ ብቻ አይደለም በዛ ተቋም ውስጥ የሚሰራው እሱና ከሱ ጋር ያለው የማኔጅመንት አባላት አሉ ባለሙያዎች አሉ ተቀጣሪዎች አሉ የሚመለከተው አካል እነሱንም የሚቆጣጠር ካለ ያለ ካለ አለ በአጠቃላይ ሲስተሙን እኮ ነው የምንተቸው ያን ጊዜ ወድና ያሳቸው አትሰዱ አሁን ስለ ሀዲያ ሆሳዕና እንኳን ሳወራ ስለኔ ነው ያ ቦታ ስለኔ ነው የሚጠቅሰው ያልከኝ ልጅ ምሳሌ ተናግሬ ጨርሳለሁ ያንን ለማረም አንድ አሁን እቺ ምሳሌ ተናግሬ ለመጨረሰው ፐርሰናል የምትወስዱ ሰዎች ምንናገራቸው ነገሮች ሁሉ በግል እኔም በግል አንተን ከፈለኩ መጥቼ ይወልና ምናምን ብዬ ከኋላ እየተራመድኩ እንደዚህ ነካርጌ አስቁሜ ፈልጋለሁ ብዬ አወራለሁ እንደዚህ ነኝ እኔ እሺ ፐርሰናል አንተን ብፈልገ ማንንም ማለት ነው ምድር ላይ ያለው ለትኛውንም አይነት ሰው በአካል ማግኘው ከሆነ እኔ ብፈልግ ነው ማለት ብፈልግ እኔ አሁን ከዚህ እኔ አሁን ከሰው ጋር ግብግብ መፈጠርበት ምክንያት የለኝም ሰው ድሮ ቀረ ጥልም everything ምናምን ዘጥል ነው ነው መጣ ነው በቃ ራስተ ነው አሁን የለም ድሮአችን ልጅነታችን ነው እሱ ተደባድብናል ተጣልተናል ተሰዳድብናል ምናምን ነገር እሱ ድሮ ቀረ አሁንስ ብንፈልግ አስፈልግ ነው ብለን ብናምን if there is a necessary አንተን እኔ እጅ አስቁም ያናገራሉ ፐርሰናል ይፈልግ ይሄ ፐርሰናል እሹ አይደለም እኔ ስለገለው ሰዎችን ማነሳው አይደለም ማንዚቼም አላውቅ ግን አንድ ተቋም የምትመራሰው በዛ ተቋም ውስጥ ሀዲያ ሆሳዕናን በል ፋይናንስን በል ፍትህን በል ባልቱሪዝምን በል ዞን ዋና አስተዳደርነትን በል ክልልን በል የብልጽግና ቢሮን በል የትኛውም ቦታ ላይ ተቀምጠህ የምትፈጥረውን ችግሩን ነው ማውራው እኔ እንጂ አንተን አይደለም እሱን ሳወራ ፐርሰናል ይወስዳችሁ እቺ ስለ ሰሞኑን አሁን አንድ ሰው ስለ ሌብነት አውርቼ ስለ ማጭበርበር ስለ ንግድ ምናምን አውርቼ እኔን ነው ያልከኝ ብሎ መጣ እነን ነው አልከኝ ይላል አሃ ኦኬ ሌባ ነው ዝም እነን ነው ካለ አጭበርባሪ ነው ዝም እነን ነው ካለ አሃ በዛ ባህሪ ይታወቃል ማለት ነው እሰው ምሳሌ ልስጣችሁ ምሳሌ ልስጣችሁ እሄ ምንድነው ጦር ነው እሄ ጦር ነው ብላችሁ አስቡ አንድ ያድያ ምርጥ ስብሰባ ነበር አንድ ያድያ ስብሰባ ላይ አውጫጭኝ እንደሚባለው ነው በአማርኛ አውጫጭኝ ማለት ምንድነው ማወጣጣት አንድ የተደበቀ ነገር ማወጣጣት ማለት ነው ግለሰብ ይሁን ነገር ይሁን ምን ይሁን ዘን በአንድ ስብሰባ ሌባን ለመጠቆምና ለማሳሰብ በተሰበሰበ ስብሰባ ሌባ አልታወቀለ ሌባ አልታወቀም አይደንቲፋይ አልተደረገም አንድ አይደንቲፋይድ ነው ሌባው ወይ ተለይቶ አልታወቀም በዚህ ሁኔታ አንድ ብልጥ ያድያ አባት እኔ ሌባን አግኝቻለሁ ጦራምጡልኝ አለ አሉ ጦራምጡልኝ እኔ ሌባ አግኝቻለሁ አለና ለማጫም በገዴ በቆ ሁለት እንደዚህ ለሁለት ፓርቲሽን ያለውን ጦራ መጥቶለትና እንደዚህ ዞ አሁን እናንተ ጋር እንደዚህ ሳውስ ተሰብስቦ አይደል እንደዚህ ፊት ለፊት ላይ ሶ እኔ ሌባውን አግኝቻለሁ እዚህ ስብሰባ ውስጥ ነው ሌባ ያለው ልወጋው ነው ልቡን ብዬ ልጥለው ነው ብሎ ወደ ተሰበሰቡ ሰዎች ጦሩን እንደዚህ ይዞ ይሮጣል ስሮጥ ሁለት ሌቦች ተነስተው ሮጠዋል አንድ ሁለት በቃ ሌባ ተነስተው ሮጦ ሄደ ተሰበሰበው ውስጥ ሰውየው እኮ ሌባን አላወቀም እዚህ ሌባው እንዳለ አያውቅም ሌባ በአካል እዚህ ተሰበሰበው ውስጥ እንዳለ አያውቅም ግን ምንድነው ሐሳቡ ብልጠቱ ብልሃቱ ሌባ እዚህ ውስጥ ካለ እኔ እንደዚህ ወገዋለሁ ብዬ ስሮጥ በቃ አውቆኛል ብሎ ወጥቶ ይሮጣል ነው ግን እኔ ወደ ህዝቡ እንዲብየ ስሮጥ ጦር ይዤ
ወደ ህዝቡ ወደ ስብሰባው ስሮጥ ተነስተው ምሽሽ ሌባ ከለለ ሌባ ዝውጥ የለም ማለት ነው ብሎ አስቦ ነው እየነደረገው ሌባ ራሱን በራሱ አጋለጠ ማለት ነው። ስለዚህ ራሳችሁን በራሳችሁ ተጋልጡ ሌቦች። እኔ እኮ በቃ ሌባ ነገንቻለሁ ነው ብለው እኮ እኔ አንተ ፐርሰናል አንተን እኮ አላቀረም እኔ ነው በቃ ይሄ ነገር እኔን ለመንካት ነው የምትሉ ሌቦች ራሳችሁን ያጋለጣችሁ ነው። ቸርች ውስጥ እኮ አሁን አይታችሁ ከሆነ ሰይጣን ያዛችሁ ሰዎች ሰይጣን ዳብሎ ሲተጣናውታችሁ ሰዎች ይወድቃሉ። ሲጸለይ በጥሩ ጸሎት ሲጸለይ ይወድቃሉ። ወድቀው ራሳቸውን ያጋለጣሉ። እንደዛው እናንተ ሰዎች እኔ ስለ ተቋም ስናገር ስለ ህዝብ ስናገር ስለ ብልሹ አሰራሮች ስለ ሙስና ስለ ስንፍና ሐላፊነትን ስላለመወጣት ስለ ሀገር ለውጥና እድገት when it comes to ሀዲያ ደግሞ ስለ ታሪክ ባህል ቋንቋችን እድገት ሳወራ ስለ መንገድ ውሃ ማብራት ቴሌኮም አገልግሎቶች መሻሻል ሳወራ ስለ ስደት ስለ ወንድሞቻችን ስደት እንዲሁም ማህበራዊና ፖለቲካዊ ሌሎች ጉዳዮችም ወቅታዊ ነው ሲመጡ በእነዚህ ነገሮች አስተያየት ስሰጥ ስለኔ ነው የምትሉ ሰዎች እኔ ስለ አንተ ሳ በቃ አንተን የሚገልጽ መሆኑን እየመሰከርክ ነው ማለት ነው። ያ ነገር በቃ ያ ነገር አንተን ይገልጻል ማለት ነው በደንብ ማለት ነው። ስለ ሌብነት ሳወራ ስለኔ ነው ካልክ አንተ ሌባ ነህ ማለት ነው። ሀዲያ ሆሳዕና ተንተርሰሶ ስለማጭበርበር ሲያወራ እኔን ነው ካልክ ሀዲያ ሆሳዕና ተንተርሰሶ እያጭበረበርክ ነው ማለት ነው። ስቶፕ ኢት ይህንን ነው ማለት የምፈልገው መጨረሻ። እና ከዚህ በኋላ እባካችሁ እኔ በዚህ ጉዳይ ላይቭ መግባት አልፈልግም። ሌሎች በጣም ብዙ ቶፒኮች አሉብኝ እኔ በጣም ብዙ ማለት ነው። ስለ ሀዲያ ውስጥ ሴቶች መብት አለ። ሴቶች በጣም እያለቀሱ የተበደሉ ነው ያሉት። እና እዚህ ከተማ አንድ ጉዳይች በጣም ያዘንኩት እሱ ነው። ይዤላችሁ ቀርባለሁ ብያለሁ። አንዳንድ በዚህ ጉዳይ ላይ መረጃ የሚሰጡ ወንድሞችን በጣም ነው የማመሰግነው። የፍትህ ጉዳዮች አሉ፣ የልማት ጉዳዮች አሉ እና በጣም ብዙ ማህበራዊ ጉዳዮች አሉ። በዚህ በሀዲያ ሆሳዕና እግር ኳስ ክለብ እያለን ታፍኖ ወይም ተሸፍኖ እየቀሩ ያሉት ማለት ነው። ስለዚህ እኔ እስካሁን መጥቻለሁ፣ መንገድ ከፍቼላቸዋለሁ። የኳስ ሰዎች፣ ኳስ ለአክቲቭ የሆናችሁ ሰዎች፣ በዚህ ኢንተርቴንመንት ነገር ላይ አክቲቭ የሆናችሁ ሰዎች በቃ ተቀበሉን። እስቲ በደንብ ግፉበት፣ እኛ አለን። አስቸጋሪ በሆነ ቦታ እኛም እንደግፋለን። እኔ ከዛሬ በኋላ በዚህ ጉዳይ ላይ ይበቃኛል። አረጋም ላይቭ መግባትና ማውራት አልፈልግም በዚህ ጉዳይ። ሌሎች ቶፒኮች አሉኝ፣ በነዛ አወራለሁ። ስለአዳመጣችሁ እጅግ በጣም አድርጌ ነው የማመሰግነው። መልካም ጊዜ ይሁንላችሁ። የቅድሙን ስክሪንሾት ፎቶ ኮሜንት ላይ አስቀምጣለሁ። እዚህ ስክሪን ላይ ለማምጣት የተላከልኝ መረጃ ዳውንሎድ አላረኩም ነበር። ላይቭ ሲገባ መጀመሪያ ወደ ጋለሪ ውስጥ ዳውንሎድ አድርጌ ማስቀመጥ ነበረብኝ፣ እሱን ረሳሁ። ስለዚህ ወደ ስክሪን ማምጣት ያልቻልኩት በዛ ነው። ግን አሁን ዘግቼ እንደወጣው ወደ በኮሜንት ላይ አስቀምጣለሁ። እያንዳንዱ የ2013 ጎፈንድ ቤት አቀደበት የተሰበሰበበት ምን ያህል እንደሆነ ሙሉ መረጃ አስቀምጣለሁ። የክለቡ ስራ አስኪያጅ ምንም መታመጡም የሚለውን ይሄ ምድራዊ ኃይል አስቆመን የሚሉት የትቢት ቃላትን ሙሉ ስክሪንሾት የተላከልኝን አስቀምጣለሁ ኮሜንት ላይ። ህዝብ ይፈርዳል ማለት ነው። ሀዲያ ሆሳዕና ሪፎርም ያስፈልገዋል። እስቲ መጨረሻ ላይ ጻፉ፣ ሪፎርም ሀዲያ ሆሳዕና። ሀዲያ ሆሳዕና ሪፎርም መደረግ አለበት። አሁን መጨረሻ ላይ ያው እያየሁት ምንድነው ትክክለኛ ቦርድ ካለ ትክክለኛ የሀዲያ ህዝብ ማኖ የሀዲያ ዞን አመራር ካለ የብልጽግና ፓርቲም እንደ አይ ቲንክ ዶክተር በፈቃዱ ነው መሰለኝ የዚህ ቦርድ ሰብሳቢ። ስለዚህ ሪፎርም ይፈልጋል ክለቡ ሀዲያ ሆሳዕና ሪፎርም ይፈልጋል። በጣም ተጨማልቋል፣ ተበላሽቷል። በቃ ከስራ አስኪያጅ ጀምሮ ውስጥ ያሉ በጣም ብዙ ሰዎች አሉ፣ ቡድን መሪዎች የሚባሉ ሌሎችም አሉ። ሪፎርም መደረግ አለባቸው፣ ሪፎርም መደረግ አለበት። ደጋፊ ማህበር ላይ ራሱ እኔ መናገር ማልፈልገው ምክንያት ስላለኝ ነው። ደጋፊ ማህበርም በጣም ራሱን መፈተሽና እንደ ሪፎርም እናንተ ላይ ላያስፈልግ ይችላል ገና ስለተቀበላችሁም። ስለዚህ ደጋፊ ማህበርም በደንብ መስራት አለበት። ክለቡን ተጠቅመው ክለቡን እንደ ቱል ተጠቅሞ ለራሳቸው ለመለወጥ የሚፈልጉ ሰዎች አሉ። ያገኙትን ነገር ሁሉ ወደ ቢዝነስ መቀየር የሚፈልጉ ሰዎች አሉ። ትምህርትን ወደ ቢዝነስ፣ ኳስን ወደ ቢዝነስ፣ ምንንም ወደ ቢዝነስ ለመቀየር የሚፈልጉ ሰዎች አሉ። ሚዲያንም ወደ ቢዝነስ፣ ኤቭሪቲንግን ያገኙትን ነገር ሁሉ ወደ ቢዝነስ መቀየር። እንደዛ ማድረግ ቢሆን እኮ እኛ እንደ አፍ አለን እኮ እንችል ነበር። ግን እንዴት ነው የእኛን ህዝብ የምናመኘው? የእኛን ህዝብ እንዴት ነው መጠቀሚያ የምናደርገው? ተው ባካችሁ፣ ተመለሱ። ወጋው ለተከመ ነው መቻታኮ ለተከመ። እኔ ለስልጣን የሚያብድ ሲሞት አይቻለሁ። ለባህላዊም ስልጣን በል ለዘመናዊ ስልጣንም በል የሚያብዱ ሰዎች ይሞታሉ። የሚያጭበረብሩ የሚሰርቁ ሰዎች ይሞታሉ። ትሞታላችሁ ሳትበሉ ታያላችሁ።
መታ አባቸ ሰፍ ሂራከ ቆን ቆጠር ባዶ ጎሲሽ ማንጭ ለተከመነ ከፈክስ ተኮማን ያካ ሂራከ ቆን ሙጋ ያመኖመን ኦሶመነ ወደ ኦሰራየም ኦመን ለኩማ ለተከመጆ ምታጭበረብሩ ሰዎች አዲያን ምሰርቁ ከን ምስኪን ህዝብ ምሰርቁ ምሰርፉ ሰዎች ሳትበሉን ምትሞቱ ያላረፍት ኩራውን ወደዚህ መምጣት ወደዛ መሄድ መመላለስ ምን እንደሆነ እዚህ ጋር መዳዋል ጭንቀት እዚህ ጋር ላይፍ እኔ ፈታብይ ሳውራና አንተ ግን ከመስቶቻችሁ ጋር ቤት ራት ምናምን ብላለች እ ወደዛ አርጊ በእናት እዚህ ጋር ልጅ የሰይጣን ልጅ ነን እንደዚህ ያላችሁ ይያብዳችሁ ባይበላስ ቢቀር ይሄ እኮ በጣም ልናንሽጣችሁ ለገንዘብ ተውል እንደዚህ እጭ ያስጠላል ማለት ተው በቃ ጨርሻለሁ።